ወደ ቀጥታ አጀንዳችን ስንሸጋገር ንብረትነቱ የኢትዮጵያ አየር መንገድ በሆነውና መጋቢት 1 ቀን 2011 ዓ.ም በተከሰከሰው ቦይንግ 737 ማክስ 8 አውሮፕላን የአደጋ ምንነት ዙሪያ ምርመራዎች ሲደረጉ ቆይተዋል። የመጀመሪያ ደረጃ የሆነው የአደጋ ምርመራ ግኝትም ዛሬ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ይፋ አድርጓል። በጉዳዩ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ጽዮን አበበ በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ጽዮን? እንደምን ዋልክ አይሉ? መልካም። በአጠቃላይ ምን አዲስ ነገሮች አሉ? ይፋ የተደረጉ መረጃዎች ምን ናቸው? አመሰግናለሁኝ። እንግዲህ በኢትዮጵያ አየር መንገድ በተከሰከሰው ማለት ነው በሱ ዙሪያ መረጃዎች ወጥተዋል። በበረራ ወቅት የአብራሪዎችና በአውሮፕላኑ ውስጥ ድምጾች የሚቀርጸው መሳሪያ ሲቪአር፣ የአውሮፕላኑ የተለያዩ መሳሪያ እንቅስቃሴ የሚመዘግበው ደግሞ ዲኤፍዲአር፣ ከዚህ በፊት እንግዲህ በአደጋ ቦታ ተገኝቶ ነበር ብላክ ቦክስ የምንለው ማለት ነው፣ ይሄም ወደ ፈረንሳይ ተልኮ እንዲነበብ ተደርጎ ነበር። እንግዲህ ከዛ መነሻነት የተደረጉ መረጃዎች ናቸው ዛሬ ይፋ የሆኑት። በዓለም አቀፍ የሲቪል አቪሽን ድርጅት ደግሞ አደጋው በተከሰተበት በአንድ ወር ውስጥ ማንኛውም አደጋ የተከሰተበት ሀገር መረጃ እንዲሰጥ ያስገድዳል እና ይህም በተመለከተ ነው እንግዲህ ዛሬ መግለጫ የተሰጠው በትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አማካኝነት ቀርቧል። በትራንስፖርት ሚኒስቴር ስር ያለ እንግዲህ የአውሮፕላን አደጋ ምርመራ ቢሮ ስራውን ከዓለም አቀፍ ድርጅቶች ጋር በመሆን ሲሰራ እንደነበር ተነግሯል። በዛሬው ዕለት እንግዲህ የመጀመሪያ ደረጃ ግኝቶች ናቸው ያለውን ነው ይፋ ያደረገው። ቅድመ ምርመራ ነው እንጂ እስከ መጨረሻው የሚሄድ አይደለም። የመጀመሪያ ግኝት ብቻ ነው ይፋ የተደረገው። ከነዚህ መካከል እንግዲህ አውሮፕላኑን መብረር የሚያስችል ሙሉ ሰርተፊኬት አለው ተብሏል። አብራሪዎች ይህን በረራ ማድረግ የሚያስችል ተገቢ ፈቃድ እንዳላቸውም እንግዲህ በምርመራው ወቅት ተገልጿል። የውጭ ሀገር መገናኛ ብዙሃኖች ፈቃድ የለውም የሚል ዘገባ ሲያስተላልፉ እንደነበረ ይታወሳል። አሁን ግን ይህንን ማረጋገጥ ተችሏል። አብራሪው ይህንን በረራ የማድረግ ሙሉ ብቃት እንዳለው ማለት ነው። አውሮፕላኑ ለበረራ ሲነሳ በትክክለኛ መስመር ለመብረር የሚያስችል ሁኔታ ላይ እንደነበረም እንግዲህ በዚህ በምርመራው ሂደት ያገኙት ውጤት ነው። አውሮፕላኑን ለመቆጣጠር ያስችላል ተብሎ የተሰጠ ቅደም ተከተል በተደጋጋሚ ለመቆጣጠር የተሞከረ ቢሆንም መቆጣጠር ግን አልተቻለም። እንግዲህ እንደ ዋነኛ እንደ አደጋው መንስኤ ሆኖ የተነሳው መቆጣጠር አለመቻሉ ነው ማለት ነው። እንግዲህ እነዚህ ነገሮች መነሻ በማድረግ የደህንነት ምክረ ሀሳብ ለቦይንግ እና ሌሎች ድርጅቶች እንግዲህ የትራንስፖርት ሚኒስቴር ሰጥቷል። ማክስ 737 ተደጋጋሚ የሆነ ለመቆጣጠር የሚያስቸግር የአውሮፕላን አፍንጫ ወይም የአውሮፕላን የፊተኛው ክፍል የመድፈቅ አዝማሚያ ስላለው የበረራ ቁጥጥር ስርዓቱ በድጋሜ ሊፈተሽ ይገባል ተብሏል። የአውሮፕላኑ ስሪት ወደ በረራ ከመመለሱ በፊት የበረራ ወቅት የሚገጥመውን ችግር የሚያስወግድ እንግዲህ የበረራ ቁጥጥር ሊደረግበት እንደሚገባም ተነስቷል። በመጪው አንድ ዓመት እንግዲህ ዝርዝር ሪፖርት ተለይቶ ለዓለም አቀፍ ማህበረሰብ ይፋ ይሆናል። ዛሬ የወጣው ቅድመ ሪፖርት ነው። እስከ አንድ ዓመት ጊዜ ውስጥ ግን አጠቃላይ ሪፖርቶች ይቀርባሉ። ከጋዜጠኞችም እንግዲህ የቡድን በትራንስፖርት ሚኒስቴር የተቋቋመው ቡድን ምን ያህል ብቃት አለው የሚል ጥያቄ፣ እንዲሁም የካሳ ጉዳይን በሚመለከት ከዛም ባሻገር ደግሞ አይሮፕላኑ በሚበርበት ጊዜ ከውጭ የተመታ ነገር አለ ወይ የሚሉ ጥያቄዎች ተነስተው ነበረ። የቡድኑን ብቃት በተመለከተ እንግዲህ ከዓለም አቀፍ ተቋማት ጋር እየሰራ ነው የሚገኘው። በዚህም ምንም ጥርጥር አይግባችሁ ተብሏል። የካሳ ክፍያን በሚመለከት ደግሞ ቀሪ እንግዲህ ህጋዊ መንገድን ተከትሎ የሚሄድ ነው የሚሆነው። ሌላው የተነሳው ጉዳይ ከውጭ አውሮፕላኑ የመታው ነገር አለ ወይ የሚለው ነው። እሱ ደግሞ እስካሁን በተገኘው መረጃ መሰረት ምንም አይነት ከውጭ የመታው ምንም አይነት ነገር እንደሌለ ተገልጿል። እንግዲህ በዋናነት እንደ ምክንያት ግን የተነሳው የመቆጣጠር ችግር እንዳለበት ነው። እንግዲህ በደህንነት መረጃ ላይም ትራንስፖርት ሚኒስቴር ለቦይንግ አምራች ድርጅት የመቆጣጠር ሂደታቸውን ወይም ሲስተማቸውን እንዲያስተካክሉ ምክረ ሀሳብ አቅርቧል ማለት ነው። እንግዲህ ቀጣይ ይሄኛው ቅድመ ሪፖርት ነው። ቀጣይ መረጃዎች ደግሞ በተያዘው አንድ ዓመት ተጠቃለው የሚወጡ ነው የሚሆኑት። ባልደረባችን ጽዮን አበበ ከአዲስ አበባ በቀጥታ መስመራችን ላይ ተገኝተሽ ላደረስሽን መረጃ እናመሰግናለን። መልካም የስራ ቀን ይሆንልሽ።